لكيك سلام وفكر وعرضي كريستوس انتمو كريستوس تنسع اموتان بابي هايلو سلطان اغازول عدام اسرو لسيطان امي ازيس كونه في السحا وسلام امين بالفو بكفل سدست تمهرتاتشن اي اماد سلمي بالوت امست كفلوش مالتم عدراجي تدراجي عدراراجي تدراراجي إنا أسدراراجي تمرنا عندهم بعرفتنا غير ياسقبانم لممد أدرغنا ودفيت بعرفزانيو تياكي وچننا ملسوچن بمازقاجت بعرفتنا غيروش كنجيت لاي ناتكورادن سلزيه لزيهو اكداتشن إيردانزند زاريه ጥያቄ ለመጠየቅ የምንጠቀምባቸውን ቃላት ወይንም አገባቦች እንማራለን እግዚአብሔር አምላክ ማስተዋሉን ያድለን ስለዚህ የዛሬው የግዕዝ ቋንቋ ትምህርታችን ክፍል 7 ነው ርዕሳችንም እንደተነጋገርነው መጠየቂያ ቃላትን ወይም አገባቦችን ይመለከታል መጠየቂያ ቃላት መሰረታውያን የጥያቄ አገባቦች አምስት ናቸው እነዚህም መኑ አይቴ ማይዜ ምንት እፎ የሚሉት ናቸው መኑ ማለት ማን ነው ማናት ማንኝ ይሆናል ማለት ለነጠላ አላት ለሁሉም ይሆናል ማለት ነው ለብዙ ሲሆን ከፊቱ መኑ ከሚለው ከፊት ለፊቱ እለ የሚል ፊደል ይጨመራል እለ መኑ ስንል እነማናቸው ለሴቶችም ለወንዶችም እነማነን እኛ ማለት ነው ሴቶችም እነማነን እኛ ማነን ይላሉ ወንዶችም ይላሉ ለሴትም ለወንድም እንዲሁም ለሩቆቹ ለመኑ ስንል እነማን ናቸው ማለት ነው ለሴቶችም ለወንዶችም ስለዚህ እንደገና አንድ ጊዜ ልድገምላችሁ መኑ ማለት ማን ማለት ነው ማን ነው ማናት ማንኝ ለመኑ ለብዙዎች ነው ያው ከመኑ ይቆጠራል ማን ነው የሚለው ነው አይቴ ማለት የት ማለት ነው ስለዚህ አይቴ የቦታ ቦታን የሚያመለክት መጠየቂያ ነው መኑ ሰዎችን ለሰዎች ምንጠቀምበት ነው አይቴ ለቦታ ምንጠቀምበት ነው የት የት ቦታ እንደማለት ነው ማኢዜ ደግሞ ለጊዜ ምንጠቀምበት ነው ማኢዜ ማለት መቼ ማለት ነው በሌላ አባባል በእንግሊዘኛው ጽፈላችኋለሁ እዚያ ላይ ቋንቋውን በስፋት በየቋንቋው እንዴት ያስገባችሁ ለማየት ይጠቅማችኋል ማለት ነው
ስለዚህ እነዚህን ትይዛላችሁ መኑ ለመኑ አይቴ ማይዜ ምንት እፎ እና እነዚህ በጽሁፍም አሉ አሁን በአረፍተ ነገር እያስገባን እናያለን እነዚህን ምሳሌውን እንመልከት መኑ አነ እኔ ማን ነኝ ባለፈው በመርሃያን ትምህርታችን አነ ማለት እኔ ማለት ነው ብለናል ተውላጠ ስም ነው መኑ ያው የጥያቄ ቃል ነው መኑ አነ እኔ ማን ነኝ መኑ አንተ አንተ ማን ነህ መኑ አንቲ አንቺ ማን ነሽ መኑ ውእቱ እሱ ማን ነው መኑ ይእቲ እሷ ማን ናት እለመኑ ንህነ እኛነ ማንን እለመኑ አንትሙ እናንተ እነማን ናችሁ እለመኑ አንትን እናንተ እነማን ናችሁ ለሴቶች እለመኑ ውእቶሙ እነሱ እነማን ናቸው ወንዶች እለመኑ ውእቶን እነሱ እነማን ናቸው ለሴቶች ለሩቅ ማለት ነው በምሳሌው ያየነው መኑ የሚለውን ነው ለብዙና ለአንድ አሁን ደግሞ አይቴ የሚለውን እናያለን አይቴ ውእቱ ጴጥሮስ ጴጥሮስ የት ነው ለምሳሌ እኔ እናንተን ብጠይቅ አይቴ ውእቱ ጴጥሮስ ስል ጴጥሮስ የት ነው ስለዚህ ከመልስ ከእናንተ የምጠብቀው ጴጥሮስ ያለበትን ቦታ ነው አይቴ የሚለው ቦታን ነው የሚያመለክተው ማእዜ በሚለው ደግሞ ማእዜ ይመጽእ ወልድከ ጴጥሮስ ጴጥሮስን ብጠይቅ ማለት ነው ጴጥሮስን ስጠይቅ ማእዜ ይመጽእ ወልድከ ጴጥሮስ አሁን አንደኛ እዚህ ሁለት ትርጉም ሊሰጠን ይችላል ማእዜ ይመጽእ ወልድከ ጴጥሮስ ስም ጴጥሮስን እየጠየቁ ነው ጴጥሮስን ልጅ መቼ ይመጣል ብለዋለሁ ማለት ነው ወይንም ከአንድ ሰው ፊት ለፊት ቁሜ ስሙን ሳልጠቅስ ማእዜ ይመጽእ ወልድከ ጴጥሮስ ጴጥሮስ ልጅህ መቼ ይመጣል ማለት ነው ደጋግማችሁ አንብቡት ምንት በሚለው ደግሞ ምንት ውእቱ ዝንቱ ይህ ምንድነው ስዕሎችን እዚህ አስቀምጨላችኋለሁ ምንት ውእቱ ዝንቱ ይህ ምንድነው ምንት የሚለው ብዙ ጊዜ የሚጠቀመው ለማይሰማ ነገር ነው ምንት ውእቱ ዝንቱ ይህ ምንድነው ማለት ነው እፎ በሚለው ደግሞ እፎ ሀደርከ ጴጥሮስ ስለዚህ እፎ ሀደርክሙ እያለ ይሄዳል ለብዙዎችም አሁን እዚህ ለአንድ ብቻ ነው ምሳሌውን ያቀረብኩላችሁ እንዴት አደርክ ጴጥሮስ ማለት ነው ስለዚህ እነዚህ ናቸው እነዚህን ደጋግማችሁ አንብቡ እነዚህን ስታጠኑ አሰርቱ መርሃያንን እየደገማችሁ ማየት አለባችሁ ወደ ኋላ እየተመለሳችሁ ሌላው እንግዲህ አንድ ነገር ላሳስባችሁ የምፈልገው ትምህርቱን በበለጠ ለመቀጠል ምን ያህል ሰው እንደሚከታተል ማወቁ የተሻለ ይመስለኛል በቋሚነት የምትከታተሉ ምን ያህል እንደሆናችሁ ግዴታ ስማችሁን መናገር የለባችሁም እንዲሁ በኮሜንት ላይ የሆነ ስም የብዕር ስምን ፈጥራችሁ እከሌ ከዚህ ሀገር እከሌ ከዚህ ሀገር በማለት ምን ያህል ተከታታይ እንዳለ ለማወቅ ስለሚረዳኝ ብታስቀምጡ ደስ ይለኛል በተረፈ አስተያየት ካላችሁ ጥያቄ ካላችሁ ትምህርቱ በምን አይነት መልኩ ቢሰጥ የተሻለ ይሆናል ብላችሁ የምታምኑት ነገር የተሻለ መንገድ ካለ ሐሳባችሁን መስጠት ትችላላችሁ እግዚአብሔር አምላክ ከሁላችን ጋር ይሁን Christos antemo deci
دقيقة سلام.